ሰላም እንደምን አላችሁ ውድ የአኩዬ ቱር ቤተሰቦች። በዛሬው ፕሮግራማችን ደግሞ በከተማችን እንዲሁም በአገራችን ኢትዮጵያ ወደ መጀመሪያው ዶኖ ዩኒቨርሲቲ ይዣችሁ ጓዛለሁ። ይህ የአዲስ አበባ ዩኒቨርሲቲ ወይም በቀድሞ አጠራሩ የቀዳማዊ ኃይለሥላሴ ዩኒቨርሲቲ የምንለው ሲሆን በውስጡ በጣም ትልቅ ሙዚየም እንዲሁም ብዙ ታሪኮችን ይዞ ይገኛል። ይህ ቤተመንግስት ዩኒቨርሲቲ ከመሆኑ በፊት በውስጡ በጣም ብዙ ታሪኮችን አሳልፏል። ውስጥ ካገኘናቸው መረጃዎች መረዳት እንደምንችለው አዲስ አበባ ስትመሰረት ጀምሮ ቀዳማዊ ሚኒሊክ ለቅርብ ሰዎቻቸው ቦታዎችን ሲሰጡ ይህን ሰፊ ግቢ ለራስ መኮንን ሰጥቷል። ራስ መኮንን ማለት ደግሞ የተፈሪ መኮንን ወይንም በኋላ ላይ ኃይለሥላሴ የሆኑት ማለት ነው፣ አባት ናቸው። ስለዚህ በውርስ እየተላለፈ ይህ ግቢ ለቀዳማዊ ኃይለሥላሴ ይደርሳል ማለት ነው። ቀዳማዊ ኃይለሥላሴም ወደ ስልጣን ከመጡ በኋላ ሌላው ዓለም የደረሰበትን ስልጣኔ አይተውም ከተመለሱ በኋላ በዚህ ሰፊ ግቢ ላይ ታላቅ ቤተ መንግስት እንዲገነባ አድርገው ነበረ። ይህንንም ቤተ መንግስት በ1934 ዓመተ ምህረት በስምንት ወር ውስጥ አስገንብተው እንደጨረሱትና በውስጡም እንዳለመታደል ሆኖ ለሁለት ዓመታቶች ብቻ መጀመሪያ ላይ እንደኖሩበት በታሪክ ተጽፎ እናገኛለን። ምክንያቱም በ1936 ዓመተ ምህረት ጣሊያን ኢትዮጵያን ስትወር ንጉሱ ከሀገር በስደት ወጥተው ለአምስት ዓመት እንግሊዝ እንደነበሩ ይነገራል። በእነዚህ አምስት ዓመታት ጊዜ ውስጥ ደግሞ ይህ ቤተ መንግስት ወይንም ይህ ግቢ የጣሊያን የምስራቅ አፍሪካ እዝ በመሆን እነ ግራዚያኒ እንደነ ባዶግሊዮ ያሉ የፋሽስት መሪዎች በዚህ ግቢ ውስጥ እና በዚህ ቤተ መንግስት ውስጥ ይኖሩ ነበር። ለአምስት ዓመታትም ኢትዮጵያን ሲያስተዳድሩ በነበረበት ወቅት ላይ በታሪክ እንደምናውቀው በየካቲት 12 ቀን እነ ገርማሜ ነዋይ እና መንግስቱ ነዋይ ለልደት የተጠሩት እዚህ ግቢ ነበር። ለልደት ሲመጡም የጣሊያን መሪዎች ላይ ቦምብ ወርውረው በማቁሰላቸው የተነሳ ወደ 30 ሺህ የሚጠጉ ኢትዮጵያን እንዲገደሉ ምክንያት የሆነው የካቲት 12ቱ ውዝግብ ወይም የካቲት 12ቱ ጭፍጨፋ በዚህ ምክንያት ከዚህ ግቢ ነው የተነሳው ማለት ነው። አሁን ላይ ደግሞ ንጉሱ ከስደት ከተመለሱ በኋላ ያሰሯቸው የሚያማምሩ ላንድስኬፖች እንዲሁም የአትክልት ስፍራዎች በነበሩበት ተሻሽለው በእንደዚህ አይነት ሁኔታ በቅርብ ጊዜ ውስጥ ይህን የመሰለ ፊቸር ይዟል ማለት ነው። ይህ የምታዩት የአትክልት ስፍራ ያው አትክልቶቹ የድሮ ናቸው። ፏፏቱ የድሮ ነው። የተተከሉት ሳሮች እንዲሁም አንዳንድ መቀመጫዎች ብቻ ናቸው አዳዲስ። እዚህ ጋ ያው እንደምታዩት ይህን ይመስላል። ወደ ውስጥ እየገባን ያለን ወደ ውስጥ ስንገባ ብዙ ታሪኮች ይጠብቁናል። ከዛ በፊት ግን ቅድም እንዳልኳችሁ የካቲት 12 ጭፍጨፋ ወቅት ላይ ጣሊያኖች ንግግር ሲያደርጉበት የነበረው ስፍራ፣ ቦምቦ የተወረወረበት ስፍራን ከውጭ ለማሳየት እንሞክራለን። ከፊት ለፊታችን የምታዩት ደረጃ የጣሊያኖች የባንዲራ መስቀያ የነበረ፣ እያንዳንዷ ደረጃ ብዙ ትርጉም አላት። ከጣሊያኖች ወደ ስልጣን መምጣት የፋሽስት ስልጣን መምጣት አንስቶ ኢትዮጵያን እስከተቆጣጠሩባት ጊዜ ያለውን 12 ዓመታት የሚወክል 12 ደረጃ ነው። ፊት ለፊት ያለው ሰገነት ደግሞ ያው እነ ግራዚያኒ ንግግር ሲያደርጉበት የነበረው ቦታ፣ ቦምብም የተወረወረበት ቦታ ከዚህ ከታች ሆነው ወደ ላይ ነው ወርውረው ያቆሰሏቸው። በዛም የተነሳ የካቲት 12 ጭፍጨፋ ሊነሳ ወይንም ሊከሰት የቻለው በዚህ ምክንያት ነው። ይህ ህንፃ በአሁን ሰዓት የኢትዮጵያ ጥናትና ምርምር ተቋም ሆኖ እያገለገለ የሚገኝ ሲሆን በውስጡም ወደ
15000 በላይ ቅርሶች፣ ከ100000 በላይ መጻሕፍት እንዲሁም በጣም ዕውቅና የተሰጠው ጆርናልን የሚያሳትም የሪሰርች ሴንተር አለው። ስለዚህ ወደ ውስጥ ስንገባ ይሄ የነገርኳችሁ ታሪኮች በዝርዝር ተቀምጦ የምታገኙበት የፓናል ጽሑፍ ነው። በዝርዝር ማንበብ እዚጋ ይቻላል ማለት ነው። እኔ እጃችሁ የሚሄደው ወደ ዋናው ሙዚየም ይሆናል። ይህ እንዳለ የምታዩት የድሮ ገጽታውን ነው። የተቀየረ ነገር የለም። ከዛሬ 70 ዓመት በፊት ንጉሱ ይህን የመሰለ ቤተ መንግስት መስራት ችሏል። እንቺ ጠባብ ክፍል የአድዋ ኮርነር ትባላለች። በውስጧም የኢትዮጵያ ጀግኖች ወደ አድዋ ሲዘምቱ ይዋጉባቸው የነበሩ የመሳሪያ አይነቶች፣ የተጠቀሟቸው የነጋሪት፣ የምሳ መያዣ፣ የተለያዩ በአድዋ ዙሪያ የሚያጠነጥኑ ናቸው። ጠባብ ሴክሽን ብትሆንም በውስጧ በጣም ብዙና ሰፊ የሆነ ታሪክን ይዛለች። ሁለተኛው ጠባብ ሴክሽን እዚህ ደግሞ የምናየው የጸሐፊያን ኮርነር ሲሆን በዚህ ክፍል ውስጥ ደግሞ የነ መንግስቱ ለማ፣ የነ ስብሐት ገብረ እግዚአብሔር፣ የነ ሐዲስ ዓለማየሁ፣ እነ ጳውሎስ ኞኞ፣ ሎሬት ጸጌ ገብረ መድን ኦልሞስት በጣም ፌመስ የሆኑት ልብሶቻቸው፣ የትምህርት ማስረጃ ካርዶቻቸው፣ ሽልማታቸው፣ የምስክር ወረቀቶቻቸው፣ ኢቨን የጻፉበት እስክሪብቶ ሳይቀር ተቀምጦ እናገኛለን ማለት ነው። ወደ ዋናው ሴክሽናችን እንሄዳለን። ፊት ለፊት የምታዩቸው በጣም ታዋቂ የሆኑ የአርበኛ ግሩፖች ናቸው። ጣሊያንን ሲያርበደብዱ የነበሩት የሸንቁጤ ቤተሰቦች ይባላሉ። ጦርና ጋሻዎች በየቦታው ተሰቅለው በሚያምር ሁኔታ ማየት እንችላለን። እንዲሁም እዚህ ጋር ስንመጣ ፊት ለፊታችን ላይ የቀዳማዊ ኃይለሥላሴ አንበሳ ጊሎ የሚባለው በሚያምር ሁኔታ ከሞተ በኋላ ደርቆ ተቀምጦ እናያለን። ወደ ውስጥ ስንዘልቅ ይሄ ሴክሽን በድሮ ጊዜ የግብር አዳራሽ ሲሆን በአሁኑ ሰዓት ላይ ደግሞ የኢትኖግራፊክ ሴክሽን በመሆን እያገለገለ ይገኛል። ይህ የኢትኖግራፊክ ሴክሽን ከልጅነት አንስቶ እስከ ሞት ድረስ ኢትዮጵያ ውስጥ ያለውን ባህሎች፣ ልጅ ሲወለድ ያሉ ባህሎችን፣ የልጆች መተኛ ከእንሰት የሚሰራውን ማየት እንችላለን። በአንዳንድ አካባቢዎች የልጆች መጫወቻዎች፣ ኳሶቹ፣ የቴዘር ኳስ፣ የቆርቆሮ መኪና፣ የወተት ላስቲክ ኳሶችን፣ ገበጣዎችን፣ ኢትዮጵያ ውስጥ ልጆች የሚጫወቱባቸውን ነገሮች እንዲሁም ተረቶች እየሰሙ ስርዓት ይዞ የሚያድጉባቸው የተለያዩ የተረት አይነቶችን ከነ ስዕሎቻቸው መረዳት እንችላለን። ከዚህም ባለፈ ደግሞ ልጆች እድሜያቸው ለትምህርት በሚደርስበት ሰዓት ኢትዮጵያ ውስጥ በድሮ ጊዜ የሚማሩባቸው የነበሩትን ጥንታዊ የቤተ ክርስቲያንና የእስልምና የቅዱስ ቁርአን ትምህርትን ካየም በኋላ ልጆች ያው ሲያድጉ ጎጆ ወጡ ይባላል፣ ጎረመሱ ለማለት ነው። ወደ ጎልማሳነት እንገባለን። እንዲሁም ለጎልማሳነት ለማለፍ የሚሰጡ የተለያዩ የሽግግር ፈተና አይነቶችን በተለይ በሐመር ያለውን የልጆች የሽግግር ሁኔታ ማንበብ መረዳት ማየት እንችላለን። ጋብቻ ላይም ስንሄድ እንዲሁ ከብሔር ብሔር ኢትዮጵያ ላይ የተለያዩ የጋብቻ ስርዓቶች፣ የጥሎሽ አይነቶችን እናያለን። ይህ እዚህ ጋር የምታዩት ቅድም ያልኳችሁ የሐመር ህዝብን የከብት ዝላይ ቡል ጃምፒንግ ሴሬሞኒ ነው። ወንዱ ጎረምሳ ለመባል የሚፈተነው የፈተና አይነት ነው። ወደዚህ ስንመጣ ደግሞ ኢትዮጵያ ቀደምት የሁሉም ዋና ዋና እምነት ማዕከል እንደነበረች ነው። በጁዳይዝም፣ በክርስትና፣ እንዲሁም በእስልምና ዙሪያ ያሉ ዋና ዋና ኮንሴፕቶችን እዚህ ጋር አንብበን አይተን መረዳት የምንችልበት ሙዚየም ነው። ወደዚህ ክፍል ስንመጣ ደግሞ ይህ ኢትዮጵያውያን አርበኞች ሲጠቀሙባቸው የነበሩ የጦር መሳሪያዎች ጎረምሳነት ክፍል ላይ መጀመሪያ ላይ ይገኛል። ከዛም ከጠላት የቀሟቸው
የጦር መሳሪያዎችን ጎን ለጎን ማየት እንችላለን። ከጎረምሶች ጨዋታ ማዕከል ዶንጋ የተባለውን የዱላ ድብድብ በሙርሲ ብሔረሰብ ማየት እንችላለን። እንዲሁም ከዚህ ጎን ለጎን የሙርሲ ሴቶች ከንፈራቸው ላይ የሚያደርጓቸው የከንፈር ጌጦችን ትልቀታቸውን እንደምታዩት ነው። ይህ አንዲት ሴት ልጅ ጨዋ፣ ቆንጆ ለመባል ማድረግ ያለባት የባህል ስርዓት ነው። ከዛም በመቀጠል ወደ ሀረሪ አካባቢ ስንሄድ ደግሞ በሚያምሩ ሁኔታ የወርቅ፣ የብር፣ የአንገት፣ የእጅ፣ የእግር የተለያዩ ጌጣጌጦች እናያለን። ቀጣዩ ሴክሽን እዚጋ የምታዩት ኢትዮጵያ ውስጥ ሰዎች ለኑሮ መሰረትነት ከሚያደርጓቸው መካከል አደን አንዱ ነው። የአሳ ማጥመድ ወይም ፊሽንግ፣ ይህን የሚያክል ጀልባ እንደምታዩት ከፓፒረስ ከተባለ ሳር ተሰርቶ ሙዚየም ውስጥ ማየት እንችላለን። እንዲሁም ሌላው ሰዎች ኢትዮጵያ ውስጥ ለምግብነት ከሚጠቀሙት ዋና ነገር መካከል ጤፍን፣ እንዲሁም ባህላዊ የማድቤት እቃዎችን፣ የሀገሪቷ የጀርባ አጥንት የሆነው ግብርና በሞፈርና ቀንበር እንዴት እንደሚከናወን ማየት እንችላለን በዚህ ሙዚየም ውስጥ። ከዚህም ባለፈ በጉራጌና በደቡብ አካባቢዎች ላይ ሰዎች እንሰትን ወደ ቆጮነት የሚቀይሩባቸው ባህላዊ መሳሪያዎችን፣ ባህላዊ የንብ ቀፎ እና የማር አመራረት ማየት እንችላለን። ሸማኔዎች የሚሸምኑባቸው የሸመና እቃዎችን፣ የሸማኔ ዋናውን እቃ፣ እንዲሁም በአፋር በሶማሌ አካባቢ ያለውን ባህላዊ የአኗኗር ዘዴ፣ በውስጥ ያሏቸው መገልገያዎች፣ ሌሎች ብሔረሰቦች ደግሞ በስፌት፣ በሸክላ ስራ፣ በእንጨት ስራ እንዴት ገቢያቸውን እያገኙ ኢትዮጵያ ውስጥ ኑሯቸው እንደሚኖሩ ከዚህ ማየት እንችላለን ወይንም መረዳት እንችላለን። ይህ ሴክሽን እንዳለ የአኗኗር ዘዴን ያሳየናል ማለት ነው። ከዚህም ባለፈ ኢትዮጵያ ለዓለም ካበረከተቻቸው ነገሮች ውስጥ ቡና ተጠቃሽ ነው። ስለዚህ የቡና አፈላል እንዲሁም ደግሞ ባህላዊ የእጽዋትና የመድኃኒት አሰራሮችን በዚህኛው ሴክሽን ካየን በኋላ ሞትና ከሞት ወዲያ ወደሚለው እናመራለን። በዚህኛው ክፍል ደግሞ በኢትዮጵያ ውስጥ በተለያዩ አካባቢ የሚሰሩ የመቃብር አይነቶችን ማየት እንችላለን። ለምሳሌ ከኮንሶ የሚሰሩ የእንጨት መቃብር፣ ከሲዳሞ የድንጋይ መቃብሮችን፣ እንዲሁም በጣም ከለርፉል የሆነው የአርሲ ኦሮሞ የመቃብር ስፍራ መጎብኘት እንችላለን። ስለዚህ ከሞላ ጎደል ከልጅነት እስከ ሞት ኢትዮጵያ ውስጥ ያሉ ባህሎችን ካየን በኋላ ስንገባ ወዳየነው የግብር ክፍል ወይንም በድሮ ጊዜ ሰዎች ግብር ሲጣል የሚቀመጡበትን አቀማመጥ፣ የሚጠጡባቸው መጠጫዎች፣ ጠላ የሚጠመቅበትን እንዲሁም የተለያዩ ባህላዊ እቃዎችን እዚኛው ሴክሽን ላይ ካየን በኋላ ወደ ቀድሞ ንጉሱ እና ንግስቲቱ መኝታ ቤት ስንዘልቅ በጣም ብዙ በሮች አሉት እዚህ አካባቢ እንደምታዩት። በውስጡም እቴጌ ጣይቱን እና እንዲሁም ሌሎች እነ ልዕልቴ ሻሸወርቅን ካየን በኋላ ልክ እንደገባን በስተቀኝ በኩል የእቴጌ መነን መኝታ ቤት እናገኘዋለን። የእቴጌ መነን መኝታ ቤት ያው በፒንክ የተንቆጣቆጠ ነው። ከምንጣፉ ጀምሮ ግድግዳው ላይም በሚያምር ሁኔታ ፒንክ ገብቶ እናያለን። እንዳለመታደል ሆኖ በዚህ ክፍል ውስጥ አልጋቸው የለም፣ ግን ያው እቴጌ መነን ሲለብሱት የነበረው ልብስ፣ ጫማዎች፣ ቦርሳዎች፣ ፎቶዎቻቸው ካየን በኋላ ወደ መታጠቢያቸውም ስንዘልቅ በድሮ ጊዜ የነበረውን የእቴጌ መነን መታጠቢያ እናገኛለን። ከሻወር አንስቶ እስከ ሽንት ቤቱ ድረስ የድሮ ሲንኩን እናይና ወደ ንጉሱ መኝታ ቤት ስንሄድ የእሳት ማሞቂያቸው ኮሪደር ላይ ካገኘን በኋላ እንዲሁም የሙዚየሙ አካል የሆነውን የቴምብር ኮሌክሽን አይተን ወደ ንጉሱ መኝታ ቤት እንዘልቃለን። ይህ ክፍል በጣም ታሪካዊ የሆኑ ነገሮች አሉት በውስጡ። የንጉሱ አልጋ፣
የንጉሱ ላይፍ ሳይዝ የሆነ ፎቶአቸው እንዲሁም በመፈንቅለ መንግስቱ ሙከራ ጊዜ በጥይት የተመታች የንጉሱ መስታወትን እዚኛው ክፍል ላይ ማየት እንችላለን። ከአልጋቸው ጎንም የንጉሱን ካዝና እንዲሁም የኦፊስ ዴስካቸውን እዚኛው ሴክሽን ላይ እናያለን። ያው እንደምታዩት አልጋው በጣም ያምራል። ከአልጋቸው ኔክስት ክፍል ላይ ደግሞ ንጉሱ ልብስ ክፍል እናገኛለን። የቀዳማዊ ኃይለሥላሴ ልብሶች እንዲሁም ከተለያዩ ዓለም ሀገራት የተሰጧቸው ስጦታዎችን እዚህ ጋር ማየት እንችላለን። በቁም ሳጥናቸው መሀከል ላይም የንጉሱ የሚስጥር በር የምትባለውን እንዲሁም ደግሞ የንጉሱ መታጠቢያ ክፍል ስንገባ በሚያምር ሁኔታ የተሰራ በእብነበረድ ያማረ የንጉሱን መታጠቢያ ክፍል እናገኛለን። እንደምታዩት ከዛሬ 75 78 ዓመት በፊት ላይ ይህን የመሰለ የሚያማምር ሁኔታ ላይ ነበር የሚገኘው። ወደ አርት ጋለሪ ስንሄድ ይህ ክፍል ደግሞ በውስጡ በጣም ጥንታዊ ከ400 እና ከ500 ዓመት በላይ የሆናቸው ስነ ጥበባዊ የሆኑ ስዕሎችን የመስቀል አይነቶችን ይዞ በውስጡ ይገኛል። በዚህ ክፍል ያሉት የአርት ኮሌክሽኖች ኢቭን በኢስት አፍሪካ ቀዳሚ ያደርጉታል። የተለያዩ የእጅ መስቀሎች አሉ፣ አይከኖች አሉ፣ ፔንቲንጎች አሉ። በጣም ጥንታዊ የሆነ ክፍል ነው እዚህ ጋር የምናየው። Thank you.